سلام እንዴት ናችሁ የኪዳጊ ዩቲዩብ ቻናል ተከታታዮች በብዙዎቻችሁ ጥያቄ መሰረት ዛሬ ይዤ መጣሁት ለየት ያለ ትምህርት ነው ያ ምንድነው ቮይሶችን እንዴት ሚክስ ማድረግ እንዳለብን ብዙ ልጆች ኮሜንት ላይ ቴሌግራም ላይ ጠይቃችሁኛልና ይሄ ቪዲዮ ለእናንተ በጣም ጠቃሚ ነው ብዬ ስላሰብኩት ነው በርግጥ ብዙ ነገሮችን ማውራት ማሳየት እችላለሁኝ ግን ደግሞ ካሉ ጊዜያቶች አቋያ ነው እና ተረዱኛላችሁ በያስባለሁ እና ኮሜንት ማድረግ አትርሱ ከተጠቀማችሁበት at the first time ስለ ሚክሲንግ መጀመሪያ እንድታቁ ፈልጋለሁ ሚክሲንግ ማለት ምን ማለት ነው ለእናንተ ስቱዲዮ ውስጥ ወይ ደግሞ የሆነ ስታይል ተሰሩና ድምጾችን ምናምን ነገር መጀመሪያ ተመርጣላችሁ ሚክስ ያልተደረገ ሙዚቃ ማለት just በቃ ዴድ የሆነ ነገር ህይወት ያልተሰጠው ማይንቀሳቀስ ግቡዝ እንደማለት ነው ሙዚቃ ሆኖ ግን ደግሞ ሚክስ ያልተደረገ ማለት ነው ምን ለማለት ፈልጌ ነው አንድ ቦታ የታጨቀ ነው የሚሆነው ያልተፈለጉ ፍሪኩዌንሲዎችን ይዛል ምናምን ነገርና የተረበሸ ነገር ነው የሚሆነውና በዛው ልክ ደግሞ ምን ይያልኳችሁ ነው ስለ ሚክሲንግ ገብቷችሁ ሚክሲንግን ተጠቅማችሁ ስታይሎችን የምትሰሩ ከሆነ በቃ ኢትስ ሶ ዴሊሺየስ የምትሰሩት ሙዚቃ በጣም ጣፋጭ ነው የሚሆነው ለጆሮ ምናምን ነገርና በጣም ለሰፊ ልዩነት ሊኖራችሁ ይችላል ከሌላ ሙዚቀኞች ጋር ስትነጻጸሩ ማለት ነውና ዛሬ ስለ ሚክሲንግ ሳወራችሁ አራት ነገሮችን በደንብ እንድታቁ ፈልጋለሁ በመጀመሪያ ደረጃ ሚክሲንግ አራት ነገሮችን ይዛል በሚክሲንግ መንሰራው አራት ነገር ነው ወይም ደግሞ በሌላ ቃልና ሌላ ነገር አይደለም ስለዚህ ቮሊዩም ታቃላችሁላችሁ ቮሊዩም ዩት ስቀንሰው የድምጽ ይያራቀባችሁ ነው አይደለ ሲጨምረው ደግሞ እየቀረበ ይመጣል ማለት ነው ስለዚህ ወይ ደግሞ እኔ እንደዚህ ስርቅ ይርቃል ስቀርብ ደግሞ ይቀርባል ስለዚህ ቮሊዩም ሚለው ላይ ስለ ሚክሲንግ መጀመሪያ እንድታቆም ፈልገው ድምጽ ጨመር ሲባል የሆነ ድምጽ እንዲ ወደ ላይ ከፍ ሚል ነው የሚመስለን ወደ ላይ ማለት ነው ቨርቲካል ከፍ ሚል ነው የሚመስለን እና የሚክሲንግ ህግ ላይ ቮሊዩም ስንቀንስ የሚፈጠረው ነገር ምንድነው ኢንስትሩመንቱ ከኛ ያለው ዲስታንስ ነው የሚርቀው የሚቀርበው ሌላ ነገር አይደለም እንደዚህ ማለት ነው አሁን የኔ ድምጽ ወደ እናንተ ሲሄድ ይቀርባል ወደዚህ ሲመጣ ደግሞ ይርቃል ስለዚህ ቮሊዩም ፌደር ፌድ ማረጋው ይሄ ነው ጥቅሙ ሌላ ደግሞ ማለት ነው ፓኒንግ የሚባል ነገር አለ ፓኒንግ ማለት የምንጠቀመውን የሙዚቃ ኢንስትሩመንት ወደ ራይት እና ወደ ሌፍት ወደ ግራና ወይ ደግሞ ወደ ቀኝ አሁን እኔ እዚህ ጋር ለምሳሌ ማለት ነው የሆነ ፒያኖ እየተጫወትኩኝ ነው ይስማችኋል እዛ ሆናችሁ ማለት ነው እዛ ሆናችሁ ማየት ይችላልላችሁ ድምጹ እናንተ ጋር ስለሚደርስ ኤም ፒያኖ ያያችሁት ነው አሁን የሚሰማው በሁለት ሳይድ ነው እና ምን ማረክ ይችላልለውኝ ፓኒንግ ያልኳችሁ ነገር ላሳያችሁ ስለፈለኩኝ ነው ኤም ፒያኖ ወደ ሌፍት ብቻ እንዲሰማ ማረክ ይችላልለው በኤርፎን ብትሰሙ አሪፍ ነው አሁን እየሰማ ያለው ግራ ጆሮአችሁ ብቻ ነው ሴንተር ላይ ሳረገው ሁለቱም ይሰራል ማለት ነው እና ደግሞ በዛው ልክ ራይት ካረኩት ራይት ብቻ ይሰራል ስለዚህ ፓኒንግ ይሄ ነው ቀደም ቮይስ ፌደር ያልኳችሁ ደግሞ ምንድነው ድምጹን ማራቅ እንደዚህ ያራቀ ይመጣል እና ደግሞ እየቀረበ ይመጣል ስለዚህ ድምጹን ሲጨምር ድምጹ እየቀረበ ወደ እናንተ ስቀንሰው ያራቀ ይመጣል ፓኒንግ ደግሞ ወደ ግራና ወደ ቀኝ ያደርጋለው ስለዚህ ደግሞ ሌላ ምን ነገር አለ ኢኳላይዘር በመጠቀም የምንጠቀመውን ኢንስትሩመንት የራሱን ስፔስ እንሰጣለን ማለትም አሁን ለምሳሌ የዘማሪ ድምጽ ከሆነ ይቀርታ ቀጠን ያለ ሬንጅ ነው የሚፈልገውና ሃይ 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 ፒቹን ወይ ደግሞ ትሪብሉን ሞር እንጨምርለታለን ቤዙን እንቀንስለታለን ሞር ቤዝ ስለማይጠቀም ማለት ነው የዘማሪው ድምጽ ቤዝ ድምጽ ያወጣ ሳይሆን ቤዝ ከጨመርንለት መረባበሽ ነው የሚሆነው ስለዚህ
እንደዛ ማኔጅ ያደረገን በራሳችን እንሰራለን። ለምሳሌ አሁን ሃርድ ቢት ባንድ ላይ እየተሰራ ለምሳሌ ሱን ተውትሽ ስታይላችሁን እየሰራችሁት ሃርድ ቢቱ የሚረጥበትን ፓርት ሚክስ ስታረጉ ትሪብል ምናምኑን ሞር መቀነስ አሪፍ ነው። ለምን ያ ሞር ስፒከር ላይ ስለማይወጣ ማለት ነው። ስለዚህ ባጭሩ አያችሁ አሁን ያስቀመጥኩት ነው ማለት ነው። እዛ ጋር አትሂድ፣ ወደ ፓን ወደ ግራና ወደ ቀኝ አትሂድ። ሃርድ ቢቱን ሴንተር ላይ አረጋዋለሁ፣ ቤዞንም ሴንተር ላይ ከሃርድ ቢቱ ጋር አረጋና ሊድ ጊታሯ ትንሽ ወደ ግራ ብትሆን፣ ስለዚህ ፓኒንግ ተጠቅሜ ወደ ግራ አረጋታለሁ። የዘማሪው ድምጽ በሁለቱም ሳይድ ቢሰማ አሪፍ ነው እና ደግሞ ከፍ ቢል እና ደግሞ ወደ ጉባኤው በደንብ ቢቀርብ። ስለዚህ ምን አረጋዋለሁ ከሌሎች የሙዚቃ ድምጾች የሱን ድምጽ ከፍ አረጋለሁ፣ የሌሎችን ዝቅ አረግና በፓኒንግ ወደ ግራና ወደ ቀኝ አረጋቸዋለሁ። እየሳላችሁ ነው ቦታ ቦታ እየሰጠሁት ነው ሳላስበው። እና ስታይሉ ላይ ሰውየው የሚጠቀመው ቶሙ አንዱ ቶም በግራ ስፒከር አንዱ ደግሞ በቀኝ ስፒከር እንዲሰማ ማድረግ ይችላል። ስለዚህ it is all about mixing በቃ ሚክሲንግ ማለት ይሄ ነው። እና ሙዚቃችንን ብትን አድርገን ማስቀመጥ ምንፈልግበት ቦታ ላይ አሁን ባልኳችሁ ሚክሲንግን ተጠቅመን ማስቀመጥ እንችላለን። ይሄ የሚክሲንግ በቃ አሪፍ ሐሳብ ነውና ብዙ አይነት ሚክሲንግ አጠቃቀሞች አሉ። እናንተ ደስ እንዳላችሁ አንዳንድ ሙዚቃዎች በጣም ቅርብ ናቸው፣ አንዳንዶች ብትን ያሉ ናቸው። የሆነ ሙዚቃ እየሰማችሁ ውስጥ የሆነ ድምጽ ይሰማችኋል ምናምን ነገር በጣም ሩቅ ነው ምናምን ግን የሆነ በቃ ይሰማችኋል። እና እንደዛ ሚክስ ማድረግ ትችላላችሁ። ሶ ሚክሲንግ ተጠቅማችሁ የምትሰሯቸው ስራዎች ስታይሎቻችሁ ሜሎዲያችሁ ምናምን ነገር በጣም ነው የሚያምሩት ማለት ነው። ስለዚህ ይሄ ኦል አባውት ሚክሲንግ ነው። ዛሬ ፓርት 1 ስለሆነ ኢንትሮዳክሽን ብቻ ነው ሙሪ ያወራውት ያለውትና ግን ደግሞ ስለ ሚክሲንግ ያወራን ከሆነ አይቀር ምንድነው ማወራችሁ በአራት ፓርት ነው የምናወራው። ፒያኖ ሚክስ ማድረግ እና ያለን ከዛ ደግሞ ብራስ እንዴት ሚክስ ማድረግ እንዳለብን እና ያለን ከዛ ደግሞ ሳክስፎን እንዴት ሚክስ ማድረግ እንዳለብን እና ያለን ከዛ ደግሞ ሲንዝ እንዴት ሚክስ ማድረግ እንዳለብን እና ያለን። ዛሬ ግን የምናየው ፒያኖ ብቻ ነው። ስለዚህ ፒያኖ ብቻ ደግሞ ስናይ ፒያኖ ላይ እንዴት ሚክሲንጎችን መጠቀም እንዳለብን እንዴት ኢፌክቶችን ሎድ ማድረግ እንዳለብን በዛው እናያለን። አሪፍ ጊዜ ይሆናል ብዬ ተስፋ አደርጋለሁ። ኬዳጊ ኦፊሻል ዩቲዩብ ቻናል ይጠቅማቸዋል። ለጓደኞቻችሁ ሼር አድርጉ፣ ሰብስክራይብ አድርጉ፣ ኮሜንት ማድረግ አትርሱ። እኔ በጣም ነው የምወዳችሁ። ተባረኩልኝ። ወደ ትምህርቱ እንሂድ። እሺ እዚህ ስክሪኔ ላይ እንደምታዩት እያያችሁ ነው ኮንሰርት ግራንድ ሚል ፒያኖ አለኝ። ከዛ ደግሞ ምን ሚላለኝ ሌላ ስትሪንግ አለኝ ማለት ነው። እኔ የፒያኖ ምርጫዬ ግራንድ ፒያኖ ነው። ግራንድ ፒያኖ በጣም ነው የሚመቸኝ። ስለዚህ ግራንድ ፒያኖ መርጣለሁ። ራይት ዋን ላይ ማለት ነው። ራይት ዋን ላይ ፒያኖ ግራንድ መርጣለሁኝ። ከዛ ራይት ቱ ላይ እዚህ ጋር እንደምታዩት ራይት ቱ ላይ እሱ ላይ ነካና ኮርድ ኤንድ ፓድ የሚለው ላይ ሄዳለሁኝ። ከዛ በኋላ እኔ የምፈልገው ዳርክ ፋትሶ የሚለው ፓድ ነው። በጣም ነው የሚመቸኝ ይህ ፓድ። ድምፁን ላሰማችሁ የሱን ብቻ። ይሄ የሱ ፓድ ድምፅ ነው እና ደግሞ ፒያኖ ጋር ሲሆን አንድ ላይ ይህን ይመስላል። ስለዚህ ሚክሲንግ ልንጀምር ነው። ሚክሲንግ ስንጀምር ከምን እንጀምራለን? ባላንስ ላይ መጠን ቅድም እንዳልኳችሁ ቮይስ ፌድ ከማድረግ እንጀምራለን። ስለዚህ የፒያኖ ድምፅ ጎልቶ የፓዱ ትንሽ ዝቅ እንዲልልኝ ስለምፈልግ የፓዱን ድምፅ እኔ ሞር ብዙ ጊዜ 80 ኦር ደግሞ 70 ነው ማድረገው። 75 ላድርግላችሁ ለእናንተ ማለት ነው። ሌላ አንድ ነገር ድምፅ እያነሰባችሁ የምትቸገሩ ልጆች የመረጣችሁትን ድምጽ ትነኩና እዚህ ጋር ቮይስ ሴት የሚላለ ይታያችኋል። ቮይስ ሴት የሚላለ ቮይስ ሴት የሚለውን በላይኛው ትነኩና ውስጥ ያስገባችኋል። ከዛ እዚህ ጋር ቮይስ የሚል ታገኛላችሁ፣ ቮሊዩም ማለት የሚል ታገኛላችሁ። ከዛ እሱን መጨመር ትችላላችሁ፣ ውስጥ ላይ ካልተጨመሩ ማለት ነው። ቅድም እንደዚህ ነበር፣ አሁን ይጨምራል ማለት ነው። ስለዚህ ድምፁን ከፍ አረኩት፣ ሴቭ አረገዋለሁ ሚሞሪ የሚለውን ነክቼ ማለት ነው። አሁን ባላንሴን እኔ እንደምፈልገው ካደረግኩት በኋላ ወዴት ነው የሚሄደው? እዚህ ጋር ሚክሲንግ ኮንሲል የሚላል ሚክሲንግ ኮንሲል የሚለው ውስጥ ገባ እና ሚክሲንግ ኮንሲል የሚለው ውስጥ ገብቼ እዚህ ጋር መጀመሪያ ላይ ማገኘው ቅድም እንዳወሯችሁ ቮሊዩም እና ደግሞ የቮሊዩም የምን ቮሊዩም የቮይሶቹን ማለት ነው። ስለዚህ
ያኒ ራይት 1 እና ራይት 2 ላይ ነው ያለው ራይት 1 ላይ ፒያኖ አስገብቻለሁ ራይት 2 ላይ ደግሞ ፓድ አስገብቻለሁ ላይ ፒክቸሮችን ማየት ትችላላችሁ ወይ ደግሞ እዚህ ጋር ማየት ትችላላችሁ ራይት 1 ላይ ፒያኖ አለኝ ራይት 2 ላይ ዳርክ ፋትሶ ሚል ፓድ አለኝ ማለት ነው እንደገና ወደ ሚክሲንግ መልሳለሁ ስለዚህ እዚህ ጋር አይታችሁ ከሆነ ሲ ሚሉት አላችሁ ሲ ሚሉትን ያያያችሁ ነው ሲ ሚሉት ሴንተር ማለት ነው ማወቅ ያለባችሁ ሚክሲንግ ላይ አሁን ለምሳሌ ይሄ ራይት 1 ከሆነ በራይት 1 ስትሬት ያለው ብቻ ነው የሱ ሚክሲንግ የራይት 1 እንደምስ ለመቀነስ መጥቼ እዚህ ጋር ልቀነስም ይሄ ሌላ መቀነሻ ስለሆነ ማለት ነው ስለዚህ እዚህ ጋር ሴንተር የሚለው እንደዚህ ሆኗል ስለዚህ እንደዚህ ሳረገው ራይት 1 አለኝ ማለት ነው ወደ ቀኝ አንድ ሄዷል ማለት ነው የቱ ነው ሄደው ፒያኖ ብቻ ነው ሄደው ስለዚህ በደንብ ሳረገው ቀኝ ብቻ ይሆናል ፓዱ ግን መሃል ላይ ነው ለምን እሱ ሴንተር ስለሆነ ፓዱንም ደግሞ ወደ ራይት ካረኩት ሁለቱም ወደ ቀኝ ብቻ ይሆናል ማለት ነው ስለዚህ ሙዚቃችን ላይ እንደዚህ እንዲሆን አንፈልግም ፒያኖአችን ማከ ላይ እንዲሆን አንፈልገው ትንሽ በቃ ፓዱን ብቻ ወደ ግራ ማረክ ይችላልልኝ ሌላ እዚህ ጋር ስንመጣ ፊልተር የሚላለ ፊልተር የሚለውን 97 975 ኪቦርዶች ላይ እዚህ ጋር ሌላ ኖብ አለ ሁለት ኖብ እነዚህ ፊልተሮችን በዚህ በኖቦቹ መጠቀም እንችላለን እዚህ ጋር ስለሌለ 950 ስለሆነ ማለት ነው እና እዚህ ጋር ፊልተሮች ላይ መተን ሌፍት የሚለው ኮርድ አብረተን መጠቀም ከሆነ ነው ፒያኖ ላይ ኮርድ ስለማናበራ ሌፍት የሚለውን ስለማናበራ እሱ ላይ ሚክሲንጋችንን ብዙ ጊዜ አንፈጅም ራይት 1 ላይ እንመጣለን የመጀመሪያው እዚህ ጋር ምን እንደሚል ታቃላችሁ ብራይትነስ የሚል አለ ስለዚህ ፒያኖአችን ሞር ብራይት ወር ደሞ በጣም የቀረበና በጣም ክሊር የሆነ እንዲሆን ከፈለግን ይሄን እንጨምራለን ግን ደግሞ ልካለው አለዛው ነው ይሄ ለጆሮ በጣም የበዛ ነው ቀደም እንዳልኳችሁ ልዩነቶችን እንድታዩ ነው በዛው ልክ ደግሞ ብራይትነሱን ከቀነሳችሁት በጣም የታፈነ ይሆናል አያችሁት ትንሽ ብቻ ሴንተር ላይ ቢሆን ብዙ ጊዜ የተመከረ ነው ከላይ ደግሞ ሃርመኒ ይሆናል ይሄ ድምጹን ጭፍልቅ አርጉ የሆነ በቃ አሪፍ የሆነ ቴስት እንዲኖርልን ያደርጋል ሙዚቃውን በዛው ላይ መጠቀም ይችላልን ፒያኖ ላይ እነዚህ ነገሮች ብዙ አንጠቀማቸው ቲዩኒንግ የሚለው ላይ እዚህ ጋር በጣም መሰረታዊ ነገሮች አሉ እዚህ ጋር ፖርታሜንቶ ሬንጅ ይላል ከዛው ኋላ ደግሞ ፒች ቤንድ ሬንጅ ይላል ፒች ቤንድ ሬንጃችንን አንጠቀምም ስለ ፒች ቤንድ ሬንጅ ከዚህ በፊት አውርቻለሁኝ ከዚህ ኋላም ደግሞ ወደፊት አወራለሁኝ እዚህ ጋር ደግሞ ኦክታቭ የሚላል ኦክታቭ የሚለው ላይ የራይቷንም በራይቷን መስመር ብቻ ነው ሚክስ ማድረግ ምንችለው የራይቱቱን በራይቱቱ መስመር ብቻ አውርቻቸዋለሁ ስለዚህ ኦክታቭ የሚለው ላይ መጥቼ አንድ ሳደግ የፒያኖ ይቀጥናል ማለት ነው ሁለት ሳደገው በጣም ይቀጥናል ያቀጠንኩት ፒያኖን ብቻ ስለሆነ ፓዱ በቦታው ነው የሚሆነው ሳውፍሮ ደግሞ በዛው ልክ ደግሞ ይወፍራል ማለት ነው ስለዚህ ይሄን ይመስላል አሁን ኤንን ሴቭ ላርክ እዚህ ጋር ሁለት ላይም ሴቭ ላርክ ለምን በኋላ ልዩነቶችን ማየት ስላለብን የሚክስ የተደረገውና ያልተደረገው ልዩነቱ ምን ያክል እንደሆነ ማለት ነው ስለዚህ ኦክታቫችንንም እዚህ ስማቻን እንጠቀመም እዚህ ጋር ቲዩኒንግ ነው በጣም የሆነ አሁን ከኦክታቭ ከሁለት ትራንስፖዞች መሃል የሆነ ድምጽ ካለ ይሄኛውን ሲስተም መጠቀም እንችላለን ማለትም ኦክታቭ ሬንጁን የፒች ቤንድ ሬንጁን ከሁለቱ መሃል ከሆነ በቲዩኒንግ ማግኘት እንችላለን ድምጻቸው አንዳንድ ሰዎች የሚያስቸግሩ ስላለ ማለት ነው ከዛ ደግሞ አለፍ ስንል ኢፌክት ነው ምንለው ይሄ ደግሞ የሚክሲንግ በጣም የትልቁ ቦታ ነው ስለዚህ የመጀመሪያው ረድፍ ላይ ማለት ነው የመጀመሪያው ረድፍ ላይ ካያችሁ ሪቨርስ የሚል ነው ያለው ሪቨርስ ሃል የሚል አለ እዚህ ጋር አሁን ይሄኛውን በራይት ዋን ስትሬት ታደርጉትና እዚህ ጋር ላለው ስፔ ኢፌክት ምን አይነት ታይፕ ነው የምትፈልጉት ለሚለው እዚህ ጋር ታይፕ የሚለውን ተነካላችሁ አሁን እዚህ ጋር ስትመጡ የመጀመሪያውን መስመረዳ ብቻ ነው ኢፌክት የሚቀየርላችሁ ለነዚህ ለመጀመሪያ መደዳዎች ሁሉ ተመሳሳይ ኢፌክት ነው የሚሆነው ከታች ደግሞ ተመሳሳይ ከሶስተኛው ደግሞ ተመሳሳይ ስለዚህ እኔ አደራደሪ ከላይ አዳራሽ ውስጥ ያለ እንዲመስልልኝ ፒያኖ አሁን አያያችሁ ደረቅ ነው ዚስ ማች የጎላ አይደለም እና ፓዱን ሳበራው ደረቅ ያለ ነው እጄን ሳነሳ በዛው ደግሞ ይጣፋል ስለዚህ ታይፕ ላይ መጥቼ ማለት ነው የኔ በጣም ፌቨራይት የሆነው ሃልፍ ፋይፍ ነው
ሃል ፋይፍ ማለት ሪቨርብ ኤፌክት ሆኖ ደግሞ ታይፑ ፋይፍ ላይ የሆነ ማለት ነው። ጀስት በጣም የጎላ ስለሆነ አሁን እያያችሁት ነው። ከፍ ላድርገው እስኪ። ከፍ አረኩት። ብዙ ጊዜ እኔ ሰባ ላይ ምናምን አድርጌ ነው የምጠቀመው ፒያኖ ሲሆን። ስለዚህ የዴቭን ፒያኖ ልጫወትላችሁ። ይህን ይመስላል ማለት ነው። ስለዚህ ትንሽ ሊጨምርለት። አሁንም ልዩነቱን አያችሁት? ቅድም መጥቼ ሳነሳ ኪን ስጫወተው በዛው ነበር የሚጠፋው። እኔ ይቆይልኛል ትንሽ የሆነ አዳራሽ ውስጥ ያለ ድምፅ ይሰማል ማለት ነው። እና ከታችኛው ላይ ደግሞ እመጣለሁ። የታችኛውን ደግሞ እንደገና ታይፔን እመርጣለሁ። ታይፕ እለውና ዲሌ ነው ያለው። ዲሌ ማለት መደጋገም ማለት ነው፣ የኢኮ መፍጠር ማለት ነው። ስለዚህ የኔ ደግሞ ፌቨራይት የሆነው ምንድን ነው? ቴምፖ ክሩዝ ፎር የሚለው ነው። ስለዚህ እሱን አደርጋለሁ። ልዩነቱን እዩት፣ ፒያኖን ሲደጋግመው ማለት ነው። ፒያኖ ላይ ዚስ ማች አይመከርም። ሌሎች ሚቺንጎች ላይ በደንብ እናያቸዋለን። ይሄ እዚህ ውስጥ ከገባችሁ በኋላ ራሱ ደግሞ ኢፌክቱን አጀስት የምታደርጉበት ቦታ አለ። በፓርትቱ በጣም ስለ እነዚህ ነገሮች በጣም ዲፕሊ እናወራለን። በጣም ቀላል ናቸው፣ አንድ ላይ እንማራለን። ግን ደግሞ አሁን ዝም ብዬ ፎር ላይ አድርጌ ልምረጥና ትንሽ ጨመር ላድርገው። ከታች ያሉት ደግሞ ኢፌክቶች ምን እንደሆኑ እዚህ ጋር እናያለን። ራሱ ዲሌ ሆኖ በቴምፖ ዲሌ ከዛ ዋል ላይ ማለት ነው። ሌላኛው ደግሞ ቴምፖ ዲሌ ክሮስ ፋይፍ ነው። ስለዚህ አሁን ይህንን ሴቭ አድርገዋለሁ። ስለዚህ ትንሽ ፓድ ያነሰ ይመስላል። ፓድ ልጨምርለት ትንሽ። እናው ሚክስ የተደረገውና ሚክስ ያልተደረገው ልዩነቱን እናያለን። እና ሌላ መርሳት የሌለባቸው ሳስቴን ማብራት አለባቸው። ፒያኖ ላይ ብዙ ጊዜ አሪፍ ቴስት ይኖረዋል ማለት ነው። ስለዚህ እስቲ አሁን እንጫወት። ኦክታቭ ላወፍር። ሚክስ ያልተደረገ ላይ መጣን። አያችሁት? ሳቆሙ ቆመ ምናምን ነገር ብዙም ቴስት የለውም። ደረቅ ነው በጣም ቆመ ምናምን። እስቲ ሚክስ የተደረገ ላይ ደግሞ እንምጣ። ሚክሲንግ ጌን ይመስላል። እኔ የምጠቀመው ኬዳጌ የሚጠቀመው የፒያኖ ሚክሲንግ ጌን ይመስላል። ስለ ብራስ፣ ስለ ሲንስ፣ ስለ ሳክስፎን ደግሞ በቀጣይ ፓርቲ ይዤ እመጣለሁ። አይ ቲንክ ተጠቅማችሁበታል ብዬ በጣም ተስፋ አደርጋለሁ። ስላዳመጣችሁኝ ደግሞ በጣም ነው የማመሰግነው። ሼር ማድረግ አትርሱ፣ ሳብስክራይብ ማድረግ አትርሱ። ተባረኩልኝ። መልካም ጊዜ።